የዛሬው ክላሳችንን በጥያቄ የምጀምር ነው የሚሆነው Have you ever been to France? ምንድነው ልጠይቃችሁ የፈለኩትኝ Have you ever been to France? በሚል ጊዜ በህይወታችሁ ፈረንሳይ ወደምትባል ሀገር ሄዳችሁ ታውቃላችሁ ወይ እያልኩኝ ነው አይደለ እንግሊዘኛ ላይ Have you ever እያልን በርካታ ጥያቄዎችን እንጠይቃለን ወይም ደግሞ ሲጠየቁም እናዳምጣለን So today we are going to see 25 present perfect questions ስለዚህ በእንግሊዘኛ ወደ 25 የሚደርሱ በpresent perfect የተሰሩ ጥያቄዎችን እናያለን present perfect ማለት ሌላ ምንም ነገር አይደለም have you ever ብሎ የሚጀምር ጥያቄ ነው ዛሬ የምናየው ማለት ነው So have you ever ብላችሁ በመጠይቁ ጊዜ ወይም ደግሞ present perfecትን ተጠቅማችሁ ጥያቄ ስትጠይቁ የተለያዩ ነገሮችን መጠየቅ ትችላላችሁ የመጀመሪያው experience ይሆን ነገር አንድ ሰው በህይወቱ አካሂዷል ወይስ አላካሄደም ያን ነገር ልምድ አድርጎታል ወይስ አላደረገም የሚለውን ቼክ ታደርጉበታላችሁ ሶ እንደ ምሳሌ ክላሱን በመጀመር ጊዜ ያነሷት ጥያቄ ለዚህ ጥሩ ምሳሌ ትሆንናለች Have you ever been to France በህይወቱ ይሄ ሰውዬ ፍራንስ ወደምትባል ሀገር የመሄድ ኤክስፒሪየንስ አለው ወይስ የለውም የሚለውን ቼክ ለማድረግ ተጠቀምበታለሁ ነገር ግን እሱ ብቻ አይደለም If there is a change over time ሁለተኛው ደግሞ ምንድነው changes over time በጊዜ ሂደት ውስጥ የተለወጠ ነገር ካለ ምን ማለት ነው አንድ ሰው ለምሳሌ ኮሌጅ ገብቶ እየተማረ በዛ ቆይታ ውስጥ የሆነ ለየት ያለ ነገር ከተከሰተ ሊጠይቅበት ይችላል ለምሳሌ Have you ever changed your major in college ብለው ኮሌጅ እያለ ሜጀር ትምህርትህን ቀይረሃል ወይ አያችሁ በጊዜ ሂደት ውስጥ የሆነ ነገር የተቀየረ ነገር አለ ወይ ነው ሰው ሁለት ነገር አየን ሶስተኛውስ accomplishment አንድን ሰው በህይወቱ ይሄን ነገር አሳክተ ታውቃለህ ወይ ብለን መጠየቅ እንችላለን Have you ever won a medal በህይወት ያሸነፍከው ሜዳሊያ አለ ወይ ግልጽ ነው አይደለ so accomplishment ሁሉም ጥያቄዎች Have you ever ብለው ነው የሚጀምሩት ሌላስ uncompleted actions you are expecting ቀደም ብሎ የተጀመረ ነገር ግን እስካሁን ያልተጠናቀቀ ይጠናቀቃል ብላችሁ የምትጠብቁት ድርጊት ለምሳሌ ልጃችሁን የቤት ስራውን ሰርተ ጨርስ ብላችሁ አዛችሁት አሁን ምንድነው ቼክ ማድረግ ይፈልጋችሁት ይሄ ድርጊት ተጠናቋል ወይስ አልተጠናቀቀም ነው ስለዚህ ምን ብላችሁ ትጠይቁታላችሁ Have you finished your homework ever የምትለው እዚህ ጋር actually የለችም ግን present perfect ነው Have you finished your homework ስለዚህ የቤት ስራህን ጨርሰሃል ወይ ብለን እየጠየቅነው ነው ማለት ነው ሌላኛው እና የመጨረሻ ማነሳላችሁ multiple actions at different times ከዚህ በፊት ብዙ ድርጊቶች በተለያየ ጊዜ ተደጋግሞ ተደርገዋል ወይ የሚለውንም መጠየቅ እንችላለን ማለት ነው ለምሳሌ Have you been to the doctor many times this year በዚህ ዓመት ውስጥ ዶክተር ጋር ብዙ ጊዜ ሄደህ ታውቃለህ ወይ አያችሁ ድርጊቱ ብዙ ጊዜ ተደጋግሟል ወይ የሚለው ቼክ የምናደርግበት ነው ማለት ነው ስለዚህ present perfect ጥያቄዎች አንድ ኤክስፒሪየንስን ለመጠየቅ ልምድን ሁለት if there is a changes over time accomplishment uncompleted actions we are expecting ወይም ደግሞ የመጨረሻው multiple actions at different times ለነዚህ ልንጠቀምበት እንችላለን ማለት ነው አሁን ወደ አዘጋጀውላችሁ ወደ 25ቱ have you ever ብለን ልንጠይቃቸው የምንችላቸው እንግሊዘኛ ላይ በጣም ተደጋጋሚ ሆኑ ጥያቄዎችን እያንዳንዳቸውን እየዘረዘርን የምናየው ነው የሚሆነው ማለት ነው የመጀመሪያው ብዙ ጊዜ ሰዎችን ምን ብለን ልንጠይቅ እንችላለን Have you ever traveled to another country Have you ever traveled to another country ምንድነው ልምድ እየጠየቅን ነው ሰዎች እንደዚህ አድርጋችሁ ታውቃላችሁ ብለን ምን እያለን ነው ኤግዛክትሊ ወደ ሌላ ሀገር በህይወቶ ተጉዘው ያውቃሉ ወይ Have you ever traveled to another country before ስለዚህ የምትጠይቁት ሰው ከፊት ለፊታችሁ ያለ ወንድ ሊሆን ይችላል ሴት ልትሆን ትችላለች ብዙ ሊሆን ይችላሉ you አንተ አንቺ እናንተ የሚለውን ይወክልኛል Have you ever traveled to another country ወደ ሌላ ሀገር ተጉዘህ ታውቃለህ በህይወት ወደ ሌላ ሀገር ተጉዘሽ ታውቂያለሽ በህይወትሽ ብለን የምንጠይቅበት ነው ልብ በሉ Have you ever ስትሉ እንደዚህ አድርገህ ታውቃለህ ወይ ነው እሺ ሐሳቡ ሁለት Have you ever met a celebrity
በህይወትህ ታዋቂ ሰዎችን አግኝተህ ታውቃለህ? በህይወትሽ ታዋቂ ሰዎችን አግኝተሽ ታውቂያለሽ? Have you ever met a celebrity before? በህይወትህ ከዚህ በፊት ሴሌብሪቲዎችን አግኝተህ ታውቃለህ ወይ? ልብ ማለት ያለብን have you ever ካልን በኋላ የምናመጣት ቃል መጀመሪያ ላይ traveled፣ አሁን ደግሞ met። እነዚህ ምን ይባላሉ? V3 the third form of the verb፣ የቨርብ ሶስተኛ ቅርጽ ነው። meet ብለን V1 እንጠቀማለን። V2 met፣ V3 met። met V3 ነች። V3 ነው የምንጠቀመው። ሶስተኛ ጥያቄያችን have you ever climbed a mountain? ምን ማለት ነው? ይስ climb means ተራራን መውጣት። ስለዚህ ምን እያልኩኝ ነው ማለት ነው? have you ever climbed a mountain before? በህይወትህ ከዚህ በፊት ተራራ ወጥተህ ታውቃለህን? አያችሁ፣ ሰዎች በህይወታቸው ከዚህ በፊት ምን አድርገው ያውቃሉ የሚለውን ቼክ እያደረግን ያለ ነው። መቀጠል እንችላለን። have you ever lost your wallet? have you ever lost your wallet? ዋሌት ቦርሳህን በህይወትህ ጥለህ ታውቃለህ ወይ? ቀጥሎ ደግሞ ማየት እንችላለን። have you ever won a competition? have you ever won a competition? competition ምንድን ነው? ውድድር። won ማሸነፍ። ስለዚህ በህይወትህ ማንኛውንም ውድድር ሊሆን ይችላል አሸንፈህ ታውቃለህን? so have you ever won a competition before ብላችሁ መጠየቅ ትችላላችሁ። so ወደ 5 የሚደርሱ አይተናል። 6 have you ever been፣ አሁን have you ever been ስትሉ እዚህ ቦታ ሄደህ ታውቃለህ ወይ ማለት ነው። እሺ have you ever been ከዛ to ብላችሁ ቦታውን ትጠቅሳላችሁ። have you ever been to France? have you ever been to አዲስ አበባ እያላችሁ መጥቀስ። አሁን ግን have you ever been to a concert? በህይወትህ ኮንሰርት ላይ ተገኝተህ ታውቃለህ ወይ ብለን እየጠየቅን ነው ማለት ነው። ኦኬ እንቀጥል። have you ever forgotten? forgotten ምን ማለት ነች? መርሳት። በህይወትህ ረስተህ ታውቃለህ ወይ? have you ever forgotten someone's birthday? የአንድን ሰው የልደት ቀን ረስተህ ታውቃለህ? ምናልባት የምታውቁትን ሰው ሊሆን ይችላል። have you ever forgotten someone's birthday? የአንድን ሰው የልደት ቀን ረስተህ ታውቃለህ ወይ? ሰው ጥያቄዎቻችን ግልጽ እየሆኑ ነው ብዬ አስባለሁ። መቀጠል እንችላለን። 8ኛ ላይ ነው። have you ever tried a food? ምግብ ቀምሰህ ከዛ አልጨረስኩትኝም። እሺ have you ever tried a food ብዬ ባቆም በህይወትህ ምግብ ቀምሰህ ታውቃለህ ወይ ነው። እንደዛ ለማለት ፈልጌ አይደለም። have you ever tried a food and didn't like it? ምግብ ቀምሰህ ሳትወደው የቀረኸው በህይወትህ አለ ወይ? የሆነ ነገር ቀምሰህ ምናልባት ሳትወደው የቀረኸው ምግብ አለ ወይ ብለን እየጠየቅን ነው ማለት ነው። have you ever tried a food and didn't like it? have you ever been on a plane? have you ever been on a plane? አውሮፕላን ላይ ወጥተህ ወይም በአውሮፕላን ሄደህ ታውቃለህ ወይ? so all these questions ትኩረት የሚያደርጉት በህይወትህ እነዚህ ነገሮች አድርገህ ታውቃለህ ወይ የሚለው ላይ ነው። have you ever written a letter to someone? what does it mean? have you ever written a letter to someone? ለአንድ ሰው ደብዳቤ ጽፈህ በህይወትህ ታውቃለህ እያለን ነው ማለት ነው። have you ever been a park before? ፓርክ ውስጥ ሄደህ ታውቃለህ ወይ እያለ ነው። ፓርክ ውስጥ ሄደህ ታውቃለህ ወይ በህይወትህ? እንቀጥል። have you ever broken a glass? have you ever broken a glass? በህይወትህ ጠርሙስ ሰብረህ ታውቃለህ ወይ ብለን እየጠየቅን ነው። have you ever seen a wild animal up close? what does it mean? have you ever seen አይተህ ታውቃለህ ወይ? ምን? a wild animal የዱር እንስሳ። up close means በጣም በቅርበት። ለምሳሌ በህይወትህ አንበሳ አይተህ ታውቃለህ ወይ ለማለት ብንፈልግ have you ever seen a lion before? በህይወትህ አንበሳ አይተህ ታውቃለህ ወይ? 14 ደርሰናል። ቀጥሎ ደግሞ have you ever been lost? have you ever been lost in a city? በከተማ ውስጥ ጠፍተህ ታውቃለህ ወይ? have you ever been lost in a city? ስለዚህ በከተማ ውስጥ ራስን ጠፍተህ አግኝተው ታውቃለህ ወይ? have you ever had a surprise party? ስለዚህ ሰርፕራይዝ ፓርቲ ከዚህ በፊት አጋጥሞ ያውቃል ወይ እያለ ነው ማለት ነው። በማስከተል ሌላኛው የምናየው ጥያቄ have you ever made a speech in public? በምንል ጊዜ ምን እያለ ነው? have you ever made a speech? speech ማለት ንግግር ማለት ነው አይደለ?
have you ever made a speech in public? ፐብሊክ ደግሞ ህዝብ የሚሰበሰብ ቦታ። ስለዚህ ብዙ ሰው ያለበት ቦታ ላይ ንግግር አድርገህ ታውቃለህ ወይ? ሁሉም ጥያቄዎች ይመሳሰላሉ አይደለ? have you ever በምንል ጊዜ ይሄኛውም ደግሞ ምንድነው አንድ ሰው በህይወቱ ይሄንን አድርጎ ያውቃል ወይ ብለን እየጠየቅን ነው። have you ever planted a tree? ምን እያለ ነው እዚህ ጋርስ? plant means ተክል ነው። እዚህ ጋር ግን እንደ verb ነው የተጠቀምነው፣ መትከል ድርጊት ነው። have you ever planted a tree? በህይወት ዛፍ ተክለህ ታውቃለህ ወይ እያለን ነው ማለት ነው። have you ever been on TV? have you ever been on TV? ስለዚህ ቲቪ ላይ በህይወት ታይተህ ታውቃለህ ወይም ደግሞ ቲቪ ላይ ወጥተህ ታውቃለህ ወይ? ሌላም ማየት እንችላለን። have you ever learned to play a musical instrument? have you ever learned ስንል ተምረህ ታውቃለህ ወይ? ምን ለማድረግ? to play a musical instrument። ስለዚህ የሙዚቃ መሳሪያ በህይወት ለመጫወት ተምረህ ታውቃለህ ወይ? have you ever been to a professional sports event? have you ever been to a professional sports event? ስለዚህ ፕሮፌሽናል የሆነ የስፖርት ክንውን ላይ ተገኝተህ ታውቃለህ ወይ እያለ ነው ማለት ነው። so have you ever been ስንል ሄደህ ተገኝተህ ታውቃለህ ወይ ብለን እየጠየቅን ነው ማለት ነው። have you ever ridden a horse? ፈረስ ጋለብህ ታውቃለህ ወይ? so ፈረስ መጋለብ ምንድነው? ራይድ ነው የምንለው። ራይድ ለመኪና ሲሆን ድራይቭ ነው የምንለው አይደለ? ነገር ግን ለሞተር ለፈረስ በተለይ ደግሞ ከላይ ቁጭ የምንልበት ከሆነ ምንድን ነው የሚባለው? ራይድ። ራይድ v1 ነች። v3 ምንድነው? ሪድን። so have you ever ridden a horse? ፈረስ በህይወትህ ጋልበህ ታውቃለህ ወይ እያለ ነው። have you ever been to a museum? በህይወትህ have you ever been ከተባለ አንድ ሰው መጥቶ have you ever been ካላችሁ ምን እያላችሁ ነው? እዚህ ቦታ ሄዳችሁ ታውቃላችሁ ወይ ብሎ እየጠየቃችሁ ነው። እናንተም ስጠይቁ እንደዛው። so have you ever been to a museum before? በህይወታችሁ ሙዚየም ውስጥ ተገኝታችሁ ታውቃላችሁ የሚል ጥያቄ ነው እየጠየቅን ያለ ነው። have you ever tried to learn a new language? of course በህይወታችሁ አዲስ ቋንቋ ለመማር ሞክራችሁ ታውቃላችሁ ወይ? so you are trying to learn English. so basically ምንድነው ይሄ ጥያቄ ለእናንተ የሚሆን ነው ማለት ነው። so have you ever tried ስንል ሞክረህ ታውቃለህ ምን ማድረግ? to learn a new language አዲስ ቋንቋ ለመማር ሞክረህ ታውቃለህ ወይ? አሁን ራፕ አፕ እያደረግን ነው። have you ever been on a boat? have you ever been ቅድም ብለናል። have you ever been on a plane? አውሮፕላን ላይ ሆናችሁ ታውቃላችሁ ወይ ብዬ ጠይቃችኋለሁ። አሁን ደግሞ ምንድነው ጀልባ ላይ ሆነ ታውቃለህ ወይ? have you ever been on a boat? የመጨረሻዋ 25ኛው ጥያቄያችን have you ever seen? አይተህ ታውቃለህ ወይ? ምን? have you ever seen a solar eclipse? ስለዚህ የፀሐይ ግርዶሽ በህይወትህ አይተህ ታውቃለህ ወይ ወይም አይተሽ ታውቂያለሽ ወይ ብዬ እየጠየቁኝ ነው። ስለዚህ ይሄንን ቪዲዮ በደንብ አድርጋችሁ ደጋግማችሁ እዩት። ሁሉም ጥያቄዎች ጠቅለል ሲደረጉ ምን ብለው ነው የሚጀምሩት? have you ever ብለው ይጀምራሉ። ለምንድን ነው have you ever ብለን የምንጠይቀው? እንደዚህ አድርገህ ታውቃለህ ወይ ብለን ለመጠየቅ ስንፈልግ። so እነዚህ ሁሉ ጥያቄዎች ደግሞ ኮንስትራክት የተደረጉት በምንድን ነው? በፕሬዘንት ፐርፌክት ቴንስ ነው ማለት ነው። have you ever ካላችሁ በኋላ የሚመጡትን ቨርቦች ትኩረት አድርጉ። traveled፣ met፣ climbed፣ lost፣ won፣ been፣ forgotten፣ tried እነዚህ በሙሉ ከኤቨር በኋላ የሚመጡት ምንድን ናቸው? v3 ናቸው ወይም the third form of the verb የቨርብ ሶስተኛው ቅርጽ ናቸው ማለት ነው። ይሄ ፕሬዘንት ፐርፌክት መሆኑን ያሳየናል። ስለዚህ በጣም ቀላል ትምህርትን ያስተማርኳችሁ እናንተም ከታች ኮሜንት ሴክሽን ላይ have you ever እያላችሁ ሶስት ጥያቄዎችን ታስቀምጣላችሁ ማለት ነው። በመሆኑም ያንን ኮሜንት እያየሁኝ መስተካከል ያለበት ነገር ካለ እንድታስተካክሉ እኔም የምነግራችሁ ነው የሚሆነው። በቀጣይ ደግሞ ሌሎች ትምህርቶችን ይዤላችሁ እመጣለሁ። እስካሁን ድረስ ስለተከታተላችሁኝ ከልብ